joven raya. Joven, joven raya. Besos te surgen ahora te va a acabar. Gile un chaco tu ango tu muy zarun y un yamer dictat con exo agutena or. Terre chama va fiel absom el año. Magale raya de hecho pero que hasta bucal. Fit fit y amedan al lojano. Lagero al lo final, lagero al lo final, lagero al lo final. Yeo me maharia, ya fe que era vene. ሰላችሁ የድል ዜና ጀነው የቀረብኩት የሰሜን ወሎ ዞን በኢትዮጵያ የጸጥታ ኃይሎች ሙሉ በሙሉ ከአሸባሪው ኃይል ነጻ ወጥቷል። በክቡር ጠቅላይ ሚኒስትሩ የተመራ የሚገኘው ዘመቻ ለህብረ ብሔራዊ አንድነት በተቀናጀና በተደራጀ መንገድ ማጥቃት ከጀመረበት ጊዜ አንስቶ አከርካሪ በመመታቱ የጠላት ፍላጎት የማድረግ አቅምና ስነልቦናው በትንትኑ ወጥቷል። በትላንትናው ዕለት ማምሻውን እንደገለጽነው የወገን ጦር በራያ ሰሜናዊ አቅጣጫ ያሉትን ከፍተኛ ሰንሰለታማ ቦታዎችን ከተቆጣጠረ በኋላ በዞብል ደዋ አቅጣጫ ደግሞ የጉራ ወርቄ ከፍተኛ ሰንሰለታማ ቦታዎችን ሙሉ በሙሉ አጽድቶ ቀደም ብሎ የተቆረጠውን የወልዲያ መቀሌ መስመር በማስፋፋት ወደ ወልዲያ በቅርብ ርቀት እየገሰገሰ እንደሚገኝ አስቀምጠን ነበር ወይንም ገልጸን ነበር። ለሊቱን በሙሉና ዛሬ ረፋዱን ጀግኖቹ የመከላከያ ሰራዊት ያማራና ያፋር ጸጥታ ኃይሎች ከንስሮቹ ያየር ኃይል ጋር ባደረጉት የተቀናጀ የማጥቃት ዘመቻ የሳንቃን የስሪንቃን የሰሜን ወሎ አና ከተማ የሆነቿን ወልዲያ ከተማን ሐራም ጎብዬን ሮቢትና ቆቦን ሙሉ በሙሉ ተቆጣጥሯል። የወገን ጦር በእነዚህ አካባቢዎች የመጨረሻ ሙከራን ሲያደርግ የነበረውን የጠላት ጦር ደምስሶታል። ከደምሰሳ ተፎ ወደ ጨርጨርና አላማጣ እየፈረጠጠ ያለውን የጠላት ኃይል ደግሞ የወገን ጦር እግር በእግር እየተከታተለ ሙት ቁስለኛና ምርኮኛ ያደረገ ይገኛል። ያካባቢው ህብረተሰብ በተለይም ወጣቶች
ከወገን ጦር ጋር በመቀናጀት በየጥሻው የተሽለኮለከ ለማምለጥ የሞከረውን የጠላት ጀሌ በመልቀም ምንም አይነት ንብረት ተተኳሽና ራሱንም ይዞ እንዳይወጣ የላቀ የጀግንነት ጀብድ ፈጽሟል። እነዚህ ከተሞች ረዘም ላለ ጊዜ በጠላት እጅ የቆዩና አያሌ በደሎች ሲፈጸምባቸው የነበሩ በመሆናቸው ጀግኖቹ የመከላከያ ሰራዊት ያማራና ያፋር ጸጥታ ኃይሎች ከነሰሮቹ ያየር ኃይል ጋር በመጣመር በፈጸሙት አስደናቂ የጀግንነት ገድል ነጻ በመውጣታቸው እንኳን ደስ ያላችሁ ለማለት እንወዳለን። ይህ በእንዲህ እንዳለ በላሊበላና በሙጃ መካከል ሾልኮ ገብቶ ጋሸናን ለመቁረጥ ሲሞክር የነበረው የጠራት ኃይል በጀግና የወገን ጦር ከበባ ውስጥ እንዲገባና እንዲደመሰስ በማድረግ የሐሙሲስ ስታይሽ አሁን ተገኝ ድልብ ኩል መስክና አካባቢያቸው ሙሉ በሙሉ ከጠላት ነጻ ወጥቷል። በአሁኑ ሰዓት ጀግና የወገን ጦር የላሊበላ አካባቢን ከጠላት በማጽዳት በሰቆጣ ከተማና በዙሪያ ባሉ አካባቢዎች የመሸገውን የጠላት ኃይል እየደመሰሰው ይገኛል። እንዲሁም እግሬ አውጭኝ ብሎ ወደ ኮረም አቅጣጫ እየፈረጠጠ ያለውን ጠላት እግር በእግር እየተከተሉ ሞት ቁስለኛና ምርኮኛ በማድረግ ላይ ይገኛሉ። የህዝብን አደራ አጠቃላይም የኢትዮጵያን ህዝብ አደራ የተሸከሙት የኢትዮጵያ የቁርጥ ቀን ልጆች ሀሩር እና ቁር ሳይበግራቸው ቀን ከሌት ተራራም በተራራማ ሰንሰለታማ አካባቢዎች በየሜዳው በመወርወር በየደረሱበት ሁሉ በጠላት ላይ እሳት የሆነውን ክንዳቸውን በማሳረፍ የሽብር ቡድኑን እስትንፋስ ቆርጠውታል። በተደረገውም አስደናቂ ማጥቃት ዘመቻ በአማራ ክልል የሰሜን ወሎ ዞን ከአሸባሪ ህወሓት ነጻ ወጥቷል። በሁሉም አካባቢ የሚገኙ ማህበረሰብ ከወገን ጦር ጋር በመቀናጀት ላደረገው አስተዋጽኦ መንግስት ከፍተኛ ምስጋናውን እያቀረበ የተለመደውን የደጀንነትና የጀግንነት ጀብድ እንዲፈጽሙ ጥሪ ያቀርባል። ነጻነታችንን የምናወጀው በተባበረ ክንዳችን ነው። ለጀግኖቻችን መልካም የድል ውሎ፣ ለህዝባችን ደግሞ መልካም ብስራት እንመኛለን። አመሰግናለሁ።
I'm gonna make you mine.